ይህ የአዲስ 1879 የታሪክ ማስታወሻ ነው። በኢትዮጵያ የተማሪዎች የትግል ታሪክ ውስጥ ስሙ በግንባር ቀደምትነት ይጠቀሳል። ይርጋ ተሰማ ወይም በትግል ስሙ መዝሙር። ይርጋ ተሰማ የኢትዮጵያን ፖለቲካ በአጽንኦት ከተመለከተ በኋላ በዩኒቨርሲቲ ተማሪ ያለ የተማሪዎችን ትግል ተቀላቀለ። በትግሉም ለውጥ ለማምጣት መልፋት መትጋት ጀመረ። ይርጋ ተሰማ የዲሞክራሲው አርበኛ ትግሉን በከተማ ውስጥ ብቻ ሳይሆን ጫካ ገብቶም አሳይቷል። ይርጋ ተሰማ የዲሞክራሲው አርበኛ ለውጥ ለማምጣት ሲታገል ሲለፋ የኢህአፓ አባልም ሆኖ ለውጥ ለማምጣት እንደለፋ እንደደከመ ሲታገል በመሃል ግን የራሱ የትግል ጓዶቹ ለውጡንና ሐሳቡን ሳይተገብር ያዙት፣ አሰሩት፣ ገረፉት፣ ቀጠቀጡት። ግለምን ካላችሁ የይርጋ ተሰማን የዲሞክራሲ አርበኛውን ታሪክ በተከታታይ እናቀርበዋለን። ይርጋ ተሰማ የዲሞክራሲ አርበኛ በማለት ስለ ሺቱጂ የጻፈውን ጽሑፍ በክፍል ስድስት እንዲህ እናቀርበዋለን። አዎ በየዘመናቱ ለውጥን ይዘው ሐሳብ ይዘው ትልቅ ነገር ለማምጣት የተነሱ በርካታ ለውጥ ፈላጊዎች ሐሳባቸውን እውን ሳያደርጉት በገዛ ጓዶቻቸው ተጠልፈው ተገለው ሜዳ ቀርተዋል። ከነዚህም ውስጥ አንዱ ይርጋ ተሰማ ወይም በትግል ስሙ መዝሙር። ስሙ በግንባር ቀደምትነት ይጠቀሳል። እነሆ ታሪኩ። ይርጋ ተሰማ የዲሞክራሲ አርበኛ። ኢህአፓና ህወሓት በዚያ ስሙ ታህት በቅንጅት ትግራይ ውስጥ ከፍተኛ ፖለቲካዊና ወታደራዊ ትግል አካሂደዋል። የኋላ ኋላ ቅራኔያቸው ተካሮ ወታደራዊ ፍልሚያ ውስጥ ቢገቡና አልፎ አልፎም ውጥረቶች ቢከሰቱም በዘመናዊ የኢትዮጵያ የፖለቲካ ታሪክ ውስጥ ለረዥም ጊዜ በአንድ አካባቢ ሰላማዊ የፖለቲካ ትግል በማካሄድ የመጀመሪያዎቹ ሳይሆኑ አይቀሩም በማለት በወቅቱ በቦታው የነበሩ ሰዎች ይናገራሉ። ይህም በተመለከተ አንድ ጥናት እንደሚከተለው ገልጾታል። ሁለቱ ድርጅቶች በትግራይ ከተሞችና ገጠር ውስጥ ከባድ ትግል አካሂደዋል። ትግሉም የተካሄደው በፕሮፓጋንዳ ሕዝቡን በማደራጀት የሕዝብ ኮሚቴዎችን በማቋቋም የፍርድ ሸንጎችን በመመስረት በኩልና ስውርና ግልጽ በሆኑ የትጥቅ ትግሎች በመሳተፍ ነበር። የሁለቱን ድርጅቶች ግንኙነት በተመለከተ ምን ይመስል እንደነበር ከመጀመሪያው ግንኙነቱን የሚያውቁት የህወሓት ታጋዮች እንደገለጹት በህወሓት በኩል ከኢህአፓ ጋር ግንኙነት ለመመስረት ከፍተኛ ጥረት ተደርጓል። ግንኙነቱም እንደሚከተለው በዝርዝር ያስረዳል። የኢህአፓ ጦር ሥልጠና ጨርሶ ሚያዝያ 1967 ዓ.ም አሲምባ ሲገባ ድርጅቱ በአንዳንድ የትግራይ ከተሞችና በመሸገበት አካባቢ ተወዳጅነትን አግኝቶ ነበር። የህወሓት ታጋዮች ደግሞ በግንቦት 1967 ዓ.ም ትግራይ ደደቢት ገቡ። ከኢህአፓ ጋር ግንኙነት ለመመስረት ጽኑ ፍላጎት ስለነበረን ሰኔ 1967 ዓ.ም ከህወሓት ስዩምና ሰብሮም የኢህአፓን አመራር እንዲያነጋግሩ ወደ አሲምባ ተላኩ። የኢህአፓ አመራር አባላት የህወሓት ልዑካንን በበርካታ ጥያቄዎች ካዋከቧቸው በኋላ እኛ የምናውቀው ስሁል መሸፈቱን ነው። የትግራይን ትግል አንቀበልም። ስሁል የሚመራው የሽፍቶች ቡድን ነው አሏቸው።
بيهاب بابكول جيرا روبا صحيينا ماري نبرو كزيا بفيت ييهاب بانا يهوا تاگيوچ ارترا برها تغنانتو تنگاگرو نبر برهان مسكال ييهاب بان امرار اندي كبلو تأيقواتشو بهوا تاگيوچ بكول تكبينت اندالاگن يتاوكال نهاسي اسرازت ان سدسا سبات عمت امرات سهول جامعيكا سيوم يوسيفنا سبهات ياللوبت بودن وده ارترا تلاكا سيومنا يوسيف مساريا لمت ايك وده دبوب جمبار هيدو ديلو تشاتشن دغمو إلي إيرو وده ميجينيو امرار زند هيدن كا ايه أبا امراروش دغمو سهايي جبرس اللاسينا روبا زيانة برو يهولة تاتشنم علامة مساريا لمت ايكنا يبوليتيكا وييت لما درقنا بر كشابيا مريوش مسفن هاغوس علي سايد اسمروم ويم يبوليت بيرو عبالاتنا يكاد مغمبار مريوش ييها باساووش زيهالو من جننيو نت علاتشو بلو تايكون انيام اندالا جنينا تشونا لما جنيت جن كفتن ياترات يادر رجن مونون جلسن الله تشو يئيه أبا أمراروش جن انيال لما نگاگر بغو فكاد على سايوم عثمان صالح سابي وده ارترا يميمت أبت جزي سلا نبر زججتو ييتت أطعفة نبر ساويو لإيه أبا تلك كبريتانا دقاف سلنا برو كإيه أبا غار كالتس مامان شقرن دمي قتمن يهزباوي قنبار مريوج قلسولن يإيه أبا انتاقيوج لما نقاقر مموكراتشنن لشابيا مريوج نقارن النسوم كإيه أبا غار يمتادر قد قرنينت كنناقر لمنوراتشو مكرارف وساينو قالون بأمرارو أكبابي ينبرو دقاف لإيه أبا بيهونم هوات دقمو بابزانيو يشابيان تواجي يدقف نبر ولتاتشنم وددبو إرتراهيدن كزباوي جنبار مساراكتك أبالن بوهالا عبرن تملسن منقر لاي عبرن يوران سنمتا مقبابات سلجمرن بزيوه قات عمي كأميريكا كتلاك اللاتشو فيلد جاكيت اندي اكفلوننا عن راديو اندي ساتون تأيقناتشو نگرگن فكادن يالهونم قدم بلو انيانا يئيه أبا مراروش مساريا لنلمن هزباوي قمبارو ديازو نز امريت هيدن سالة ينيا سراويت ويم خوهات عكسو منات قطو كاكسو مبانك جنزم مغنيتون بمنگست راديو سمان يئيه أبا سراويت يمشقبتا كبابي يأخي لطرات يان لبت مهنون سلم منوقنا يأمرارات شنم عدتك علي سميت سلم من الجنزب أهل قستن اندمن لك الله تشو قلز من الله تشو هنوم كتأبابو ترداتا عند أبك أمبامي المنفس سايك أبالوت كارو بزيهم تسفاسا نكورت أمريكا كميجنيو دقافيو تشاتشو يتلاك الله تشو بزاتيان لو جاكيتنا كولت وكيتوكي راديو سلنبر ولتاتشنم لتقلي وطان شقرنيوش موناتشن ارس برساتشن ان ردادا بمي المنفس اندي اكافلون تأيقناتشو لزيهم تأيقاتشن ملسو شموتنا يفيز ساق نبر سلو سبهات نقا تاريكون يقلز علو يهولتو بودن مريوش اكاوتشاتشون بقملشنو اسكاز رونا درس تغازو كشابيا لهولتو موغنوش سوست سوست كلاشينكوفنا متنن يات ايطوش تسطواتشوال مسكرم اسرازت اين سدساس من تامتمرت خوهات كمئراب تغراي ودمهال تشغاقرو نبر بزيو سمون كيها باقر لمن نقاقر سلفلقن عند بودن ود اسيمبا تلاكا يبودنو عبالاتم سهول عباينا قداي نبرو لرجم قزي ويييت تاكايدا نگرگن إيهابا يلابا در پارتينو ينان تاينتو يبهراوي تقل ينيا عند كفلنو سلهونم چگرو بزيه فتال با إيهابا يتتاك عللة سلهونة تاك أبالو ينان تا يشفتا درجتنو عالون انيام اندمان كابل
ነገርናቸው እኛ የኢሃፓን አመራር የምንቀበልበት ምክንያት የለም ኢሃፓ የመሰለ ወይም የተለየ ሌላ ፓርቲ ሌላ ቦታ ሊመሰረት ይችላል አልናቸው እነሱም እንደ አንድ ዲሞክራቲክ ድርጅት አንቀበልም አሉን የሆነ ሆኖ ልዩነታቸው እንደ ተጠበቁ ሆነው ሁለቱ ድርጅቶች መረጃ በመለዋወጥና አስፈላጊም ከሆነ አብረው ለመስራት ተስማሙ በህዳር ወር 1968 ዓ ም የህወሓት ጦር ትግራይ ሐርነት ግንባርን ገጥሞ በቁጥጥር ስር ከዋለ በኋላ አጋሜ አካባቢ ገባ ርቀቱ ኢሃፓ ከሰፈረበት በጉርጉዞ የሁለት ሰዓት ርቀት የነበረው ሲሆን ባጭር ጊዜ ውስጥም በህዝብ ዘንድ ተቀባይነትን አገኘ ሁለቱ ድርጅቶች የቆየ የፖለቲካ ልዩነቶቻቸውን እንዲያዙ ለራተኛ ጊዜ ተገናኙ ከህዋት በኩል ስብሃትና አባይ ሲገኙ ከኢሃፓ ደግሞ ሮባና ጸሐዬ ነበሩ ለመጀመሪያ ጊዜ ኢሃፓ ህዋትን በዲሞክራቲክ ድርጅትነት ተቀበለው ህዋትም ባንጻሩ ኢሃፓን በዲሞክራቲክ ድርጅትነት አወቃው ሆኖም ምንም እንኳን ኢሃፓ ህዋትን የሽፍታ ድርጅት ነው ማለቱን ቢተውም ጠባብ ብሔርተኛ ድርጅት ነው ግን አለ ህዋትም ኢሃፓ የሠራተኛ ፓርቲ መሆኑን አልቀበልም አለ የኢሃፓ መሪዎች የትግራይን ህዝብ የሚያታግል የኢሃፓ ፕሮግራም ነው የእናንተ ፕሮግራም ለደርግ ይጠቅማል አሉ በሚያዚያ 1968 ዓመተ ምህረት ከህዝባዊ ግንባር ሐርነት ኤርትራ ኢዮብና ባራኪ መጡ ከህዋት ስብሃትና አባይ የህዝባዊ ግንባር ሰዎች ባሉበት ከኢሃፓ ጋር ለመነጋገር ሐሳብ አቀረቡ በዚህም መሠረት ከኢሃፓ ሮባ ጸጋዬ ብርሃኔ ኢያሱና ጸሐዬ ተገኝተዋል ህዋትን ወክለው ደግሞ ስብሃት ግደይ አባይና አግአዚ ተገኙ ስብሰባውን ህዝባዊ ግንባር እየመራው ለአራት ቀናት ተካሄደ ህዋት የኢሃፓን አመራር እንዲቀበል በህዝባዊ ግንባር ተጠየቀ ግን አልተስማማም በእናንተ ምክንያት የኢትዮጵያ ህዝብ እንዲሰቃይ አንፈልግም የኤርትራ ህዝብ በጀበሃ ምክንያት እየተሰቃየ ነው በማለት ህዝባዊ ግንባር የህወሓት ሰዎችን ለማግባባት ሞከረ ግን ምንም የተለወጠ ነገር አልነበረም በመጨረሻም ሁለቱ ድርጅቶች መተባበር እንደሚችሉና በመለስተኛ ፕሮግራም በሰላም አብረው ሊንቀሳቀሱና ሊተጋገዙ እንደሚችሉ ተስማሙ የጋራ መግለጫን በሚመለከት ኢሃፓ ከማንም ጋር የጋራ መግለጫ አያወጣም በማለት ተቃወመ የሆነ ሆኖ ከብዙ ውጣውረድ በኋላ በሚያዚያ 1968 ዓ ም ሁለቱ ድርጅቶች ሊሰሩ የሚችሉበት የጋራ መግለጫ ወጣ ሲል ቴዎድሮስ ሃጎስ ይናገራል በ1969 ዓ ም ሁለቱም ድርጅቶች ተገናኝተው ስትራቴጂያዊ ግንባር ለመስረት እንደሚችሉ በመርህ ደረጃ ተስማሙ ኢሃፓ በድጋሚ ህወሓት ዲሞክራቲክ ድርጅት ነው ብሎ አረጋገጠ በዚሁ ስብሰባ ከህወሓት አባይና መለስ ሲገኙ ከኢሃፓ ደግሞ ዘሩና ጸሎተ ተገኝተዋል ይህ ስብሰባ ከሌሎቹ ለየት የሚያደርገው ከሁለቱም ድርጅቶች የተውጣጡ አባላት ያሉበት አቀራራቢ ኮሚቴ መሰየሙ ነበር ከህወሓት በኩል ለኮሚቴው አርአያ ብርሃኔና ቴዎድሮስ ተመደቡ ከኢሃፓ ደግሞ መዝሙር ወይም ይርጋ ጋዙ ወይም ገብሩ መርሻ ዳዊት ስዩም አበጀና ንጉሴ መንገሻ አንበርብር ተመርጠው ነበር ወቅቱ ህወሓት የተጠናከረና በኢሃፓ ውስጥ ደግሞ ውጥረት በስቶ መዳከም የታየበት ጊዜ ነበር ይህ ስምምነት በአክራሪዎቹ በነ ጸጋዬ ጸሐዬ ጌዲዮንና እንዲሁም በለዘብተኞቹ መዝሙርና ታሪኩ መካከል መከፋፈል ሳይፈጥር አልቀረም ይባላል የመጀመሪያዎቹ ስምምነቱን በመቃወም ወይም ለስምምነቱ ትኩረት ያልሰጡት ሲሆኑ ሁለተኞቹ ደግሞ ስምምነቱን በመደገፍ ተባብሮ ለመስራት ፍላጎቱ የነበራቸው ናቸው
بتدرسو سممنت مسارات ሁለቱም ወገኖች በጸብ ላለመፈላለግ ሰራዊቶቻቸው በሁለቱም ነጻ መሬት ላይ እንዲዘዋወሩ ለማድረግና አስተዳደረንም በተመለከተ በኃይል እንዳይሆን ተስማሙ። ከዚያስ በኋላ ምን ሆነ? ምን ተደረገ? በክፍል 7 ዝግጅታችን የዲሞክራሲ 40ኛውን ታሪክ ይዘናል። ወደ ቤተሰቦቻችን የሀገራችን የፖለቲካ ታሪክ ውስብስብና ውጥንቅጡ የወጣ ነው። ይህንን ታሪክ በይርጋ መንግሥቱ ታሪክ ውስጥ እየተመለከትነው እንገኛለን። እነሆ በቀጣይ ታሪኩን ይዘን እንመጣለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። እጅ ነስተናል። አዲስ 1879